የሳምሶን ጸጉር መጽሐፍ ሲናገር በጨለማ ውስጥ አደገ ይላል። ጨለማ አንዳንዴ ማደጊያ ቦታ ነው ብሎ ተጠገባቸዋል። ሳምሶን የሳምሶን ነገር እንደገና ማደግ የጀመረው በጨለማ ውስጥ ተጥሎ በነበረበት ጊዜ። ወዳጆቼ ጨለማ መሞቻ ብቻ፣ መጥፊያ ብቻ፣ መቀበሪያ ብቻ መስሏችሁ ከሆነ ዛሬ ማታ በእናንተ ህይወት ላይ ትንቢት እናገራለሁ። በተጣላችሁበት ዳርክነስ ጨለማ ውስጥ በኢየሱስም ነገራችሁ ያቆጠቁጣል። አጠገባችሁ ያለውን ሰው የአርብና የእሁድ ፕሮግራም ራእይ አይደለም በሉት፣ ንገሩት። መርሃ ግብር ራእይ አይደለም በሉት፣ ንገሩት። አክቲቪቲ ራእይ አይደለም በሉት። ይሄ አሁን አርብ አርብ የምንሰበሰበው ፖዘቲቭ ኢነርጂ ለመቀበል ነው። ራእይ አይደለም የአዳራሽ ምናምን ህዝብ ፕሮግራም፣ ይሄ ራእይ አይደለም። ይሄን ራእይ ብለን እኛ አንኖር። ይሄ ላማትራ ላፋ ንስር እንቁላል እንደፈለፈለች ቆዳ ወጥራ እሾክ ላይ የምታስቀምጣት እና ያቺ ትንሽዬ ንስር በቆዳው ሙቀትና በገደሉ ፍርሃት ተይዛ ነው የምትቀረው። ቆዳው ይሞቃል፣ እንዲህ ስትል ደግሞ ገደል ነው። ስለዚህ እሷ ውስጥ ያለ የመብረር አቅም እንዲገለጥ የግድ እናትየው ቆዳውን አንስታ ለእሾክ መስጠት አለባት። እና እሾኩ ሲወጋት አሁን ገደሉን እንድትደፍረው በገደሉ መድፈር ውስጥ ደግሞ ክንፏን እንድዘረጋ ይሆናል። እግዚአብሔር ወደ ከፍታ ህይወት ሚስጥር ወይም ወደ ከፍታ ሊያመጣችሁ ሲፈልግ ተደላድላችሁ ከተቀመጣችሁበት ሙቀት እጁን ልኮ ነው ሙቀቱንም ያነሳ። የግድ የገባህበት ምቾት ከፍታህን እንዳይከለክል እግዚአብሔር ወደ ዲስኮምፈርት ያስገባል። አሚን በሉ። ትልቅ ነገር የሚታያችሁ ሰዎች፣ የማይመጣጠን ነገር የሚታያችሁ ሰዎች፣ ፈጽሞ የእናንተን ሁኔታ ያላማከለ ነገር የሚታያችሁ ሰዎች፣ እንደዛ ከታያችሁ እናንተ ጋር ራእይ አለ። አሜን ይባላል። ይህ ሰይጣን ይድፋው፣ ማፍዙዝ ይድፋው። አሜን በል። ይድፋው፣ በርስ ይድፋው። የእግዚአብሔር መንፈስ እንደዚህ ይናገረኛል። በጣም ብዙ ሰዎች በተስፋ መቁረጥ ውስጥ ነው ያሉት። በተስፋ መቁረጥ ውስጥ እንዲሁ እንዲሁ ብቻ የሚንቀሳቀሱ ሲነጋ እና ሲመሽ ለብሰው የሚንቀሳቀሱ ሲታዩ ያሉ የሚመስሉ ነገር ግን በከባድ ተስፋ መቁረጥ ውስጥ የገቡ የሚሰሙት ተስፋ ያስቆረጣቸው የሚያዩት የሚሆነው ነገር በጠቅላላ ግራ ያጋባቸው፣ ዛሬ ማታ በኢየሱስ ስም ተስፋ መቁረጥ ከህይወታችሁ ላይ አሰናበትኩት። የተነቀለ የሆነ በኢየሱስ ስም ይነቀል፣ በኢየሱስ ስም ይነቀል። ኃይላችንን የያዘ ይመታ፣ ጸሎታችንን የያዘ ይመታ፣ አየሩን የያዘ ይመታ፣ በራችንን የያዘ ይመታ፣ ስራችንን የያዘ ይመታ፣ አገልግሎታችንን የከለከለ ይመታ፣ ስፋታችንን የያዘ ይመታ፣ ኃይላችንን የገታ ይመታ፣ ብዛታችንን የከለከለ ይመታ፣ እንቅፋት የሆነ ይመታ፣ ከአንቺ መንገድ ላይ ይመታ፣ ከአንተ መንገድ ላይ ይመታ፣ እንዳታድግ የዘጋ ይመታ፣ እንዳትወጣ የዘጋ ይመታ፣ እንዳትሻገር የከለከለ ይመታ፣ ደስታን የከለከለ ይመታ። መጽሐፍ ሲናገር ዮሴፍን ቀስተኞች አስቸገሩታል፣ ተቃወሙት፣ ነደፉት ይልና መጽሐፍ ሲናገር የእሱ ቀስት ግን ምን አደረገ? ይልን ጸንቶ ምን አደረገ? አላፋንታ እግዚአብሔር አለኝ፣ ይሄ ማታ የጽናት ማታ ይሆናል። በተቸገራችሁበት ነገር ላይ ትበረታላችሁ፣ በከበዳችሁ ነገር ላይ ትበረታላችሁ፣ በሚገዳደራችሁ ነገር ላይ ትበረታላችሁ፣ አይሆንም ባላችሁ ነገር ላይ ትበረታላችሁ፣ በኢየሱስም ትበረታላችሁ። የአፋችሁ ቃል ይበረታል፣ የራያችሁ እርምጃ ይጨምራል፣ ላያችሁ ላይ ያለ ቅባት በኢየሱስም ይጨምራል። በየዕለቱ ትጨምራላችሁ። በኢየሱስ ስም ሆነባቸው። ይህ ሁሉ እጅ የሁሉ ቀኝ አሜን ብሏል። ጌታ ሆይ ያሉት ነገር በኢየሱስ ስም ሆነባቸው። ያሉት ነገር በኢየሱስ ስም ሆነላቸው።
ቀኝ ክንድ የፊት ብርሃን ቀኝ እጆቻቸውን ከፍ ባደረጉ ወንዶችና ሴት ልጆች ሁሉ ላይ ይሁን።